እዚህ ወደ ለማንኛውም ግን ጸንቀን ስናተ ተኝታለች ማየ ያታምሸታ ነው ወንጆ ቆየሽኩ አ ፋስተኝ ተሽኖንዲ እና ምርቅ ነው ለመዘውም አባቱ እንዳል እንኳን ነገሩ ከከዛ አባቱን ገደሉ ምርቅ ነው እንዴ ልጅ እያለ እሱን ኮላሊት አንሸጥሽም እና ለጻል ገዛውለት ቆይ ለምን አትስማሙ አስተማሪውን ቢሮ እየጠበቅኩት ነው። አንቺ ደግሞ ለምን ይፈልግልኝ ይመስልሻል? በጣም ሰምቼው አስጠበቅኩሽ አይደል? ሰላም ሰላም። ለምን እንደፈለግኩሽ አታውቂ ቀርሻ መሰለኝ። አውቃለሁ በጣም ተሳፍራለክ። እንዴ ቢሮ ድረስ ጠራኛለክ? ይቅርታ ለምን እንደጠራኸኝ አውቃለሁ። እኔ እንደሌሎች ሴቶች አይደለም ሰማኛለክ? የተገ መስማት አልፈልግም ሰማኛለክ? የኔና ተገኙነት ካስተማሪና ከተማሪነት በቃ ያልፍ አይደለም ፈተናሽ? አዎ ፈተናሽን ብለ ልጠቀምብኝ። ፈተናሽ በጣም ዝቅተኛ ነው። ይቅርታ በዛ መንገድ ካሳሰብሽ ግን እናንቺ መቼም ማንፈጠር ነገር ነን ዩር አንደር ኤጅ ኦኬ። እናባት ጓደኞች በዚህ ምንም ምንም ተጠርተው ሊሆን ይችላል ግን አንቺ ለዛ አልደረሽም ገና ነሽ። ኤኒዌይስ ዛሬ ጠራሽ ውጤታችሁ ዝቅተኛ ለሆነ ተማሪ ካፕል ሰጣችሁ ስላሰብኩ ነው። አንቺ ወጥተሻል እና ደግሞ እንደዚህ ነገር ከመታሰብሽ ትምህርትሽ ላይ ሞር ፎከስ ብታረጊ ደረቅ የኢንትሮ ፎልቶላሽ ነበር። አዎ ለማንኛውም ኤፍ ሰጥሻለሁ አሁን ሂጂ። ሰላም ነው ሳይካትሪስት ምን ገጥሞ ነው? የሆነች የሞዳት ልጅ ነበረች እሷን ቀርቤ ማውራት አልቻልኩም ፈራው። ይኸውልህ ሴት ልጅ ለማማለል የመጀመሪያው ነገር ኮንፊደንስ ነው። ኮንፊደንስ ስለምን መሰለ ይሄ ኦቨር ኮንፊደንስ ነኝ ይያሉ በጃኬት ላይ ሹራብ በሹራብ ላይ ሸሚዝ በሸሚዝ ላይ ከረባት በከረባት ላይ ስካርፍ አድርጎ ይሄ ድርሰት ያለቀበት ደራሲ መስሎ መሄድ አይደለም። በራሴ ምሳሌ አድርጌ ልንገርህ ኮንፊደንስ ማለት ኮልሚ ባክ መላክ ነው። ነው ካርድ ይችላልኛ አይችልኝ ስለዚህ ኮልሚ ባክ ላክላት። ኮልሚ ባክን ከመለሰችልህ በቃ ያንተ ነች። በተያያዘ ዜና ኮልሚ ባክ ልከህላት ኮልሚ ባክ መልሳ ከላከችል ፍቅር ነው። ዊ ሃቭ ሳምቲንግ ኢን ኮመን እያለች ነው። አንድ ወዳጄ ነበረ ካርተሬክስ ይባላል ተው እያል ነው እየነገር ነው። መክሊት የምትባል ልጅ ወዶ በነብስና በስጋው ተጫውታበት ነብሱን እንኳን ማግኘት አልቻለችም በስጋው ተጫውታበት ላይሞት ኔዳ ነው የዛሬን አያርገውና ልጁ ደግሞ ያልተከፈተ ኮካ የሚፈስበት ኮንፊደንስ የሌለው ልጅ ነበር። እንዴት ሆነ በኋላ መክሊትን አገኛት? ምን አገባ ስለሰው ምን አገባ? አንተ ራሱ ቪክቲም አይደለህ እንዴ? ተጠቂ እኮ ነህ ቪክቲም ነህ። ማት ጨረስን ማለት ነው። እሺ ሶሻል ስተዲ ከመጀመራችን በፊት አልገባ ነገር አለ እንዴ? አንተ ከመምጣት በፊት ሳጠና ነበር። ብራቮ ብራቮ ጨምራሃል ማለት ነው። እሺ ልክ እንደባለፈው ቀላል ጥያቄ ነው ጠይቀህ። የሁሉንም አጉር ነው የጠራነው? አዎ የ14ቱን አጉር። 14ቱን ሰባቱን ደግሞ ከየት አመጣው? ለማንኛውም ወደ መጀመሪያ ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማን ናት? ካርቱም። እ? ከዚህ ካርቱም አፍሪካ ውስጥ ታዲያ ማን ናት? ባለፈው ቦነስ አሬስ ነው ብያነገርኩም። ሺት ደርሼበት ነበር። እሺት ማረግ ነበር ደደ እንዴ? እሺ ወደ ሁለተኛው ጥያቄ። የሶማሊያ ዋና ከተማ ማን ናት? አላት እንዴ? አላት እንዴ? ደደ መቋዲሾ ማለት ያንተ አባት ስም ነው? ሂድ አባዬ ይገኝ ነገር ላል ማይ ከናቢላ ጋር ዞር ዞር ቢልምጣ እዚህ ሰፈር ነኝ ያምን አልቆይ አማዬ ምን አልሽ? ምን ድሮ ማውቀዋል? ሄሎ ባካቢላል መጣን በቃ እራሱ ዴት እንደጋጋ። ስሚ ስሚ በእናትሽ መንገር ምናም ሊዘጋግ ይችላል ታውቂያለሽ አይደለ? አሁን ነው ለባብሰሽ ውጪ። ይሄው በቃ ለም ተነሰለ ለብስ ነው በቃ። ወዴት ነው? ሳልቀሰቀስሽ እኮ ልወጣ ብዬ ነበር እናቴ። እንኳን ቀሰቀስሽኝ። አትወጭም? ለምን? ምክንያቱማ ሌሊቱ ሙሉ መጥፎ ህልም ሳይ እንደ ሰውነቴን ውርር ሲያረገኝ ቀኑ የሚቀፋል። አትወጭም? ቁጭ ብለሽ ተመለሽ። በእናትሽ ማሚ ከሳምንት ጀምሮ የተያዘ ፕሮግራም ነው። በማርያም በእናትሽ እኔ ምንም አልሆንም። ልቤም እኮ እንደዚህ ነው የሆነው። ሞት ጥቁር በግ ነው ግቢ ውስጥ እየተረመሰመሰ ሌሊት ከዛ መጥቶ ያንቺ ንግር ይደሳል። ምንም ማጥቶኝ ብየተውሻለሁ። ከዛ አንድ ነገር አናት አባሽ ላይ ወድቅ ሲል እኔ ብነን ወይ ጉድ ስማም ህልም ልም በሩን ነይ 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 ልብስሽን ቀይረሽ የሚታጠብቃለልሽ እሺ ታጥቢያታለሽ በላሰሽ ያበ
ይሁን ጀምር ያለው እሺ ይሁን አይታችኋት አይታሻል ጀምሯት ታውቺ ያምን ነው ዝማል እሺ ተጫውትኩኝ ነው የሰፋ ተጫውሽ አይትሻል አቀ አው እዚያ ካወኝ ነው ወና ተንደደ ማስክ ሰገረሽ ብርማ ማስክ አንተ ሰበት ስንት ሰው ለማታ ታድማንቲ ነው ማቆቆ ባንተ ባሮ ቤት ይገምሻል ሲሳይ ባላ ታውራ ተገኝውና ያው ማቆቆ እና ባለፈው አብይ ስለዘነበ ዝናብ ምን ታያለሽ እኔ በጣም ነው ገረቶ ሰባ ብር ነው በጣም ውይ ቅርታ አባት ዝርዝር አላስኩም እንዴት ይሻላል አይ በቃ ከሌለሽ ችግር የለም ያለሽ እንትን ነው አንቺ ካንስል አድርጊ ያለውልሽ አትናገሪም እንዴ ሄጀር እዛ እባክሽ ስንት ሰዓት ነው እኔ እራሱ እዚያ ምን ያልሽኝ ቦታ ተቆምኩኝ መና መቆም ባጭ ተጀመረ ሄጀር እዛ ክፍት ይኸውልሽ እሙዬ ደውይልኝሽ እዚህ ሰፈር ስለሆንኩ የራይድ ከምትደውይ ከሚቆዩብሽ እናት በዚህ ግን እርግጠኛ ነሽ መንገድ አለ እንዴ አዎ በዚህ ጋር እንዴት አታውቂውም ከብሮን ገስታውስ አንዶ ሰሞት ማሊፍራሽ 10 ሺህ ብር ይስጡኝ ምን ነው ወዳጄ ካርተሬክስ ባልወልድህ እንኳን እናታ አለውንም እትዬ ማለቱን ረሳኸው ማሊፍራሽ ሞት ታርጃለሁ ተርብያለሁ የምበላው መጣጣ ይወለኝም ብለው አለቃቅሰው 10 ሺህ ብር ተቀብለው በኋላ አርሱ በየክለቡ በየሪዞርቱ ሲዝናኑበት አለበር እንዴ ቆዩት ሃሽታግ old is gold ብለው ፖስት ያደረጉት እንዳለ አይቻለሁ በካርዴ እጻድቅ በዬ በሰጠው ለተራቡቱ ለተጠሙቱ በሰጥ እጻድቅ ነበር ለርሶ ሰጥቼ አልፈልግም ከዚህ በኋላ እንደዚህ አይነት አሰራር የለም አሁን ምንም ወደ አልፈልግም 10 ሺህ ብር ብቻ ተመላሽ አድርጉልኝ ተመላሽ ወዳጄ ካርተሬክስ የዋህነ መሰለኝ እንደውም 10 ሺህ ብሩ አልበቃሽ ብሎኝ በስምህ አንድ ሁለት ቤት ሳልዝናና አልቀርም ሲመጣ ይካፍላል በዬ እቺኒ ወዳል ካርተሬክስ ያቺኒ ወዳል ካርተሬክስ አንዶና አግብቶ ለምን አይቀመጥም ኤክስኪውዝ አድርግልኝ እማዬ እማዬ አረ ተነሽ እማዬ እስቲ አንዳችም ያበራ ያብራ ሰይጣን ቤ ምንድነው ምን ፈልግ ይዛ ብቻዬን ፈሮ ዝልተኛ ካንቺ ጋር እማዬ እዚ ወይ እዚ ዳር ላይ ሆናሉ ችግር የለም አለጂ ቹሩሩ ልበለ እንዴት አሪያ ናሽ እዚ ማል ና አባቴ እንዳገፈውና ናገባ ቆይሽ እንዳረግጭሽ እሺ አረ አባዬ ለጥብል ይለት ዘትዮ ምንድነው የምታክለው በስማም ዳል ሞላችሁ እኮ ፈጣሪ ሆይ እባክህ ልስጠን እባክህ ዛሬ መጨረሻ ሙከራ ነው ማርኩ እባክህ አንተ ተጨመር ብራቱ ይጥፋቁ ምንድነው የሚያቸግረኝ ምንድነው እንዴ አረ አባዬ እኔ ነኝ እማዬ መብራቱን አብሬው እንዴ አባዬ እኔ ነኝ ወንድሜ ደብሮሃል አይደል አይ አይ ያን ያህል አይደለም ደብሮሃል እንጂ እያየሁህ ነው አልደበረኝም ለደበራቸው ሰዎች 3.5 ሚሊዮን ብር የመስጠት ፕሮጀክት ላይ ነበርኩ ቴንክ ዩ በጣም ቴንክ ዩ ካም ባክ እኛ ኢትዮጵያኖች የምንሳሳታቸው አንዳንድ ቃላቶች ፓርት 2 ይላል ዋናው መግባባታችን ነው ያው እንማማርበት ብለን ነው ይገባ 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 ብሪንዳ ስሜቶኝ ነው ስሜቶኝ ነው ሚሪንዳ እንላለን እስኪ ማ ሚሪንዳ እንዴ እንማማርበት ብለን ያው አውቀን አይደል ቢዛ ክርታይ ደረግልኝ ስሜታዊ ይሁንኩ ነው ቲክቶክ ላይ ራሱ አላችሁ እንደዚህ ምግብ ምናምን ታስተዋውቁ ሰዎች ቢዛ አትበሉ ቢዛ እንላለን እስኪ ቢዛ ማክስ ያስለቅሳል ዲማን ማክሶ ዞሮ ነው ማስክ እንላለን እስኪ ማስክ ዘ ስፔንስ ውጣ ከዚህ ውጣ ይቅርታ ሰስፔንስ እንላለን ሰስፔንስ Ladies and gentlemen, today I'm going to show you how to sing a song. በቃ ብዙ ጊዜ ሲንግ ለማድረግ ይሄ መረባ የሆነ ድምጽ ይዛችሁ ተቸግራችኋል። በቃ የሆነ በቃ ያለ ድምጽ በጆሮ ገብቶ አይን የሚያደማ ጥርስ የሚነቅል አፍ የሚያነስር ድምጽ። ዛሬ ግን እሱ የለም። ይሄን ለሰጥዩ ከዛ ስትሬት የሆነ ድምጻችሁ ቫይብራቶ ስታካቶ ሌጋቶ የሆነ ድምጻችሁ አፋከፋፈት ላሳየት ከምትጠቀሙት ሲንግ የምታደርጉት ሰው ግን ሃ ሊበዛ ከሆነ ሃ ሊሆነ ሁ ሊበዛ ከሆነ ደግሞ ሁ ኤ ቫይብራቶ ጀት ሊበዛ ከሆነ ደግሞ ጁዌ እንዲ ጀት አትሉት እንደተታ ጁዌ ይሆናል ጁዌ ሲበል ጁዌ አንዴ መጨረሻ
Thank you. Aha. Take balandi day, take balandi day, take balandi day, take balandi day. Jamar kunyaruche, takabalimbadi, azaga kuch balawini akorra fetchende.